ሰላም ሰላም፣ እንዴት ናችሁ የቻናል ቤተሰቦች? እንግዲህ ዛሬ ይዤላችሁ የቀረብኩት ምንድን ነው የሲ++ ፕሮግራሚንግ ወይም ኮንቲኒስ ቲዩቶሪያል ሲሆን የዛሬው ሌክቸር ደግሞ ሌክቸር ፎር ነው ወይም ሌክቸር አራት ነው። ይሄ ሌክቸር ከሌክቸር ስሪ የተቀረው ፓርት ነው። በዚህ ሌክቸር የምናየው አባውት ኮድ readability ወይም different line of code for more readable ወይም more understand ለማድረግ ኮድ ስንጽፍ ብዙ ላይን ኦፍ ኮድ አድርገን እያንዳንዱ ነገር ወይም በአንድ ላይን ኦፍ ኮድ መጨረስ ስንችል ብዙ ላይን ኦፍ ኮድ ለምንድን ነው የምንጽፈው? C++ ኮምፓይለር አባውት ላይን ኦፍ ኮድ የተቀመጠ ሩል ወይም ስትሪክት ሩል የለም። እሱን ነገር ለምንድን ነው የምናደርገው? ስለዚህ ሞር ላይን ኦፍ ኮድ ሲሆን ፕሮግራመሩ ይሁን ሌላ ሰው ወይም ፕሮግራመሩ ኮዱን ለማንበብ ሪደብል ነው ኮዱ ማለት ነው፣ ወይም አንደርስታንድ ለማድረግን በጣም ኢዚ ይሆናል ማለት ነው ሞር ላይን ኦፍ ኮድ ሲሆን። እያንዳንዱ ነገር ግን በአንድ ላይን ኦፍ ኮድ ለመድረስ ወይም ለመጻፍ ይቻላል፣ ነገር ግን ለሪደብሊቲው ወይም ለአንደርስታንዳብሊቲው ጥሩ አይሆንም። እሱን ነው ዛሬ የምንመለከተው። ተከታተልን። እሺ፣ so the program has been structured in different lines in order to be what more readable. ቀደም ብያቸዋለሁ different lines of code የምንጽፈው ለምንድን ነው? ኮዱ ለኛ ወይንም ለፕሮግራመሮች more readable እንዲሆን ነው። ስለዚህ ብዙ ላይን ኦፍ ኮድ ላይ ሲቀመጥ ኮዱ ለማንበብ በጣም ምቹ ይሆናል ማለት ነው። ግን እያንዳንዱ ነገር እያንዳንዳቸው አሁን እዚች ጋር ኤግዛምፕሉን እናያለን። በአንድ ላይን ኦፍ ኮድ ብዙ ነገር መጻፍ እንችላለን። እሱ ደግሞ ምንም አይነት ተጽዕኖ ወይም ጉዳት አያመጣም ማለት ነው በፕሮግራሙ ላይ ማለት ነው። ስለቶሶ ዊ ዱ ኖ ሃቭ ዋት ስትሪክት ሩልስ ኦን ሃው ቱ ሰፓሬት ኢንስትራክሽንስ ኢን ዲፈረንት ላይንስ። ፎር ኤግዛምፕል ኢንስቲድ ኦፍ ኤንት ሜይን ፋንክሽን ከዛም ቦዲ ኦፍ ፋንክሽን ሲያውት ሂል ወርድ ሴሚከለን ሪተርን ዲሮ ሴሚከለን ከዛም ቦዲ ኦፍ ፋንክሽኑን ክሎዝ አድርገን እንወጣለን ማለት ነው። ይህን አሁን በዚህ ኮድ ላይን ኦፍ ኮድ ስንቆጥር ስንት ነው? ስንቆጥራቸው ኢንት ሜይን ላይን ዋን ላይን ያለው፣ ቦዲ ኦፍ ፋንክሽን ላይን ቱ ላይን ያለው፣ ሲያውት ሂል ወርድ ስቴትመንት ላይን 3 ላይ ነው ያለው፣ ሪተርን 0 ላይን 4 እና ቦዲ ኦፍ ፋንክሽን ደግሞ ቦዲ ኦፍ ፋንክሽን ክሎዝ እናደርግ ላይን ነምበር 5 ይሆናል ማለት ነው። ሶ ዊ ኩድ ሃቭ ሪተን ኢንት ሜይን ደብል ፋንክሽን ዋን ላይን ኦፍ ኮድ በዚህኛው ማለት ነው። በዚህኛው ደግሞ ኢንት ሜይን ከዛም ቮዲ ኦፍ ፋንክሽን ከፍተ ነው ሲያውት ሂል ወርልድ ስቴትመንት አስቀምጠን በዚች ጋር ሴሚኮለን አስቀምጠን ከእንደገና ሪተርን ዜሮም በዛች ላይ በአንድ ላይን ብቻ ኮዱን መጭረስ እንችላለን ወይም ይቻላል። ዴር ኢስ ኖ ስትሪክት ሩልስ ኦን ሃው ቱ ሰፓሬት ኢንስትራክሽንስ ኢን ዲፈረንት ላይንስ። ሶ ይሄኛውን ስንመለከት ይሄኛው ለፕሮግራመሩ ኮዱን ሪድ ለማድረግ በጣም ሲምፕል ነው ማለት ነው፣ በጣም ምቹ ነው ማለት ነው። ነገር ግን ይሄኛውን ስንመለከት ግን ኤቭሪቲንግ ዋን ላይን ኦፍ ኮድ ላይ ነው ያለው። ይሄኛው ትንሽ ለማንበብ ምቹ አይሆንም ማለት ነው። ይሄኛው የመጀመሪያኛው ግን ለማንበብ በጣም ምቹ ነው። ለሪደብሊቲው እና ለአንደርስታንዳብሊቲው በጣም አሪፍ ነው ማለት ነው። እነዚህ ሁለቱ ኮዶች ፕሮግራም ላይ ወይንም ፕሮግራም ራን ስናረጋቸው ምን አይነት ኢፌክት አላቸው? ኢፌክት አላቸው ወይስ ኢፌክት የላቸውም? እነዚህ ነገሮች እስኪ ወደ ኮድ ብሎክ በመግባት እናያለን ማለት ነው። ኦኬ፣ ኮድ ብሎክ ውስጥ ገብተናል። አሁን ክሬት ኒው ፕሮጀክት ብለን እስቲ ኮንሶል ፕሮጀክት ከዛም ኔክስት እያለን ሲ ፕላስ ፕላስ ኔክስት እዚች ጋር
C++ ቱቶሪያል እሺ ቱቶሪያል ኦኬ ቱ ነው የዛሬው ሁለተኛ ስለሆነ ቱ ነው ይሄኛው እስቲ ኔክስት ብለን እሺ ኔክስት ከዛም እንደምትመለከቱት C++ ቱቶሪያል ፕሮጀክት እዚህ ጋር መጥቶልናል አሁን ወደ ሶርስ ኮድ በመግባት ሜይን ዶት ሲፒፒን እንከፍቷለን ማለት ነው እንደምትመለከቱት ሜይን ዶት ሲፒፒን ከፍተናል አሁን እስቲ ይሄኛውን ፕሮግራም ራን አድርገን እንየው ሶ እዚህ ላይ ስትመለከቱት ምንም አይነት ሂሎ ወርልድን ራን ማድረግ እንጂ ምንም አይነት የተለየ ነገር የለውም ስለዚህ እሱን እስቲ ራን አድርገን እንየው ራን ለማድረግ ራን እንደ ዲበግ ወይም ቢውልድ እንደ ራን ብለን ራን ማድረግ እንችላለን ስለዚህ እንደምትመለከቱት ሂሎ ወርልድ ዲስፕሌይ ሆኗል አሁን ሂሎ ወርልድ ዲስፕሌይ ሆኗል ማለት ነው እሺ ስቀጥል ደግሞ እስቲ እያንዳንዱ ነገር ደግሞ በአንድ ላይን ብቻ እናስቀምጥ እሺ በዋን ላይን እናስቀምጥ እሺ እሺ እንደምትመለከቱት እያንዳንዱ ነገር አሁን ዋን ላይን ኦፍ ኮድ ላይ ነው ያለው ያውላችሁ ስለዚህ እስቲ አሁን ይሄኛውን ራን አድርገን እንይ ዋው there is no effect ሪዛልቱ ተመሳሳይ ነው ስለዚህ ምን ማድረግ እንችላለን እንደዚህ በአንድ መስመር ብቻ መጻፍ እንችላለን እስኪ ወደኛው ማለት ነው ነገር ግን በአንድ መስመር ብቻ ስንጽፍ ኮዱን ሪድ ለማድረግ ምቹ ስለማይሆን ኮዱን በተለይ ላይን ኦፍ ኮድ አድርገን ነው የምንጽፈው ማለት ነው ሶ ከዚህ ወርልድ አንዴ እስቲ ይሄን ወደኋላ ለመለሰው እና እሺ ያሁንም እሺ እንደዚህ ይሁንና ከዚህም በተቻለ ወይ ኮዱን እንትን ማለት እንችላለን ወይንም ኮዱን አሁን ለምሳሌ እዚች ጋር ሌላ ዋን ላይን ኦፍ ኮድ ወይንም አንድ ስቴትመንት ልጨምረው እና እዚህ ጋር እሺ ሂሎ ወርልድን ምን ልበል እዚህ ጋር እሺ ኦኬ እሺ this is your school YouTube channel ብለን እንጻፍ ምንም አይነት አዲስ ነገር የጨመርኩት የለም ስቴትመንት ብቻ ነው ጻፍኩት ስለዚህ ይሄኛው ሲራ እናርግ ኦኬ ኤረር ያለኝ ነው ዋስ ዘ ፕሮብሌም ኦኬ እዚች ጋር ሲ ነው የረሳሁት እዚች ጋር ሲ መጻፍ አለብኝ ማለት ነው አሁን እስቲ ራን አርጋት እንደምትመለከቱት ሂሎ ወርልድ ዲስፕሌይ ከሆነ በኋላ this is ethio school youtube channel የሚለውም ዲስፕሌይ አብሮ ዲስፕሌይ ሆኗል ይሄኛውን ደግሞ ከዚህም በተቻለ መጠን ሞር ሪዴብል ለማድረግ ኮዱን ስፕሊት ማድረግ እንችላለን ማለት ነው ኮዱን ስፕሊት ለማድረግ እዚች ጋር ሲ ኢንተር ልበል እሺ ወደዚህም ወደዚህም መጥቼ እዚች ጋር ኢንተር ልበል አሁን ስንት ላይን ኦፍ ኮድ ሆኗል ከቅድሙ አንድ ሁለት ላይ ጨምሯል ማለት ነው እንዲህ ሲሆን ለኛ ሪድ ለማድረግ ሞር ሲምፕል ነው ማለት ነው አሁን እስቲ ራን እናድርግ እንደምትመለከቱት ምንም አይነት ዲፈረንስ የለም ስለዚህ there is what no rules how to separate instructions in different lines so ዋናው ነገር ምንድነው ኮዱ ለኛ ለሪዴብሊቲ ምቹ መሆን አለበት ለዛ ነው ላይን ኦፍ ኮዱ አብተን ምንጽፈው ለዛ ነው ስለዚህ ላይን ኦፍ ኮዱን ቀንሰን በአንድ ላይን ኦፍ ኮድ በሁለት ላይን ኦፍ ኮድ ላይ መጥረስ እንችላለን ነገር ግን ለአንደርስታንዲቢሊቲ እና ለሪዴብሊቲ ዲፈረንት ላይን ወይንም ሞር ላይን ኦፍ ኮድ እንጠቀማለን በቀጣይ ሌክቸር ደግሞ አባውት ኮመንት እናያለን ስለተከታተላችሁ እጅግ በጣም አድርጌ አመሰግናለሁ ጠቃሚ ነው
ብላችሁ የምታስቡ ከሆነ ቻናሌን ሰብስክራይብ በማድረግ የቻናሌ ቤተሰብ እንድትሆኑ ደግሞ ቪዲዮዬን ከወደዳችሁ ቪዲዮዬን ደግሞ ላይክ እና ሼር በማድረግ ለሌሎችም እንድታጋሩ መልእክቴን አስተላልፋለሁ። ባይ።